በሶማሌ ክልል የሚስተዋለውን ሰላም ለማስቀጠል እየተሰራ እንደሚገኝ የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ተናግረዋል። በክልሉ ከለውጡ ማግስት ጀምሮ የጸጥታ ኃይሉ ላይ በተሰራ የሪፎርም ስራ ሰራዊቱን ማጠናከር መቻሉንም ርዕሰ መስተዳድሩ አክለው ተናግረዋል። ልዩ ኃይሉ የክልሉን ሰላም በደንብ ያስጠበቀ ይገኛል። ከህብረተሰቡ ጋር ያለው ግንኙነትም በጣም ተሻሽሏል። እንዲያውም እኛ ሳንጠይቃቸው በየስብሰባው ልዩ ኃይል ዲሲፕሊንን የማመስገን ሁኔታዎች ያየ ነው። እስካሁን በመጣ ነው ሁኔታ ከፍተኛ የሆነ የሪፎርም ስራ በልዩ ኃይል ላይ ተሰርቷል። ከአመራር ጀምሮ ህገ መንግስቱን ከማስተማር የሰብአዊ መብት ጥሰቶች እንዳይፈጽሙ የሰብአዊ መብት እንትኖችን ትምህርት ከመስጠት ጀምሮ የማጠናከር ስራ ተሰርቷል። በአጠቃላይ በዚህ አካባቢ ሊመጣ የሚችለው ማንኛው አደጋ በወያኔ ተነሳሽነት ሊሆን ይችላል፣ በወያኔ የሚደገፉ ሊሆን ይችላል፣ ሌሎችም ኃይሎች እቺን ክፍተት ተጠቅመው ይሄ ነው ጊዜያችን፣ ግብጽም ሊሆን ይችላል ጊዜያችን አሁን ነው፣ በዚህ በኩል ተጋላጭነት አለ ብሎ የሚያስቡ ኃይሎች ካሉ ያ እንደሌለ በህብረተሰቡ በልዩ ኃይሉ በአመራሩ ደረጃ በቁርኝት ይህ አካባቢ እየተጠበቀ እንደሆነ ለማሳየት ነው። ልዩ ኃይሉ ቀድሞ የተሰጠውን ስም በሚቀይር መልኩ ግዳጁን እየተወጣ እንደሚገኝ የገለጹት የሶማሌ ክልል ልዩ ኃይል አዛዥ ኮማንደር መሐመድ አህመድ መሐመድ ሰራዊቱ ከህዝብ የወጣ የህዝብ አገልጋይ መሆን ችሏል ብለዋል። ይሄ ወታደር ከህብረተሰብ የወጣ ነው። ስለዚህ አንዳንድ ሰዎች የሚያወሩት ይሄ እንደዚህ ያደረገ ግፈኛ ነው እንደዚህ ሰው የመታ የሚላለ በተግባር አሳይተናል። ምክንያቱም ሰራዊት እንደ መሪ ነው እንደሚባለው ትናንትና የሚታዘዘው በሌላ ነው፣ ዛሬ የሚታዘዘው ደግሞ በጥሩ አቅጣጫ ነው። ከህብረተሰቡ ጋር ለክፉም ለደጉም አብሮ ያለ ከዛ ጋር ያለውን የሚካፈል ከዛ ለድሃ ሰው መድኃኒት የሚሰጥ ለድሃ ሰው ሬሽኑን የሚሰጥ ይህን ደሞዙን የሚያካፍል ስለሆነ በጣም ሩህሩህና ከህብረተሰቡ ጋር ያለው ኃይል በመሆኑ ማንኛው መረጃ ያገኛል ማለት ነው። ልዩ ኃይሉ አሁንም ድንበር አቋርጠው የሚመጡ ጸረ ሰላም ኃይሎችን የመከላከል አቅም ፈጥሯል ብሏል ኮማንደሩ። በቅርቡ የክልሉን ድንበር አቋርጠው ወደ ክልሉ ሊገቡ የነበሩ ጸረ ሰላም ኃይሎች በቁጥጥር ስር መዋላቸው ይታወሳል።